ሰላም ጃጊሶፍ ቤተሰቦች አንዲት ተወዳጅ ልጅ አገረድ የቤተሰቦን የጋብቻ ጥያቄ ውርቅ ለማድረግ ከልጅነት የምታውቀውን ቦዲጋርዷን የውሸት ንጋባ በማለት ጠይቃው የመረረ ፍቅር ውስጥ ገባና መውጫ ይጣፋታል የሚለን የዛሬው ፊልማችን ኤቺንሳይ ኒዙማ ፉሪን ሺማሱ ይሰኛል። ፊልሙን ከወደዳችሁት ቀጣይ ክፍል ስላለው በሁለተኛው ቻናላችን ላይ በእኩል ሰዓት ስለሚለቀቅ ከታች ያለው ሊንክ ተጭናችሁ መመልከት ትችላላችሁ። የምትሰጡኝ ኮሜንት፣ ላይክ፣ ሰብስክራይብ እንዲሁም ሼር ትልቁ ዋጋ ስላለው እንድበረታላ ዛሬም እንዳትረሱት ስል በመጠየቅ እናንተ ይህንን ቪዲዮ ላይክ አድርጋችሁ ስትጀምሩ እኔ ደግሞ በቀጥታ ወደ ፊልማችን እገባለሁ። የፊልሙ ታሪክ የሚጀምረው ከጃፓን በጣም ያያልና ታዋቂ ጎሳ ከሆኑት ከሳንጆ ቤተሰብ ነው። በአገሪቱ በጣም ተደማጭነት ስላላቸው የሊቀመንበሩ የልጅ ልጅ የሆነችው ሚካ ብዙን ጊዜ እንደ ልዕልት ነው የምትጠራው። ሚካ በቅርቡ 18 ዓመት የሞላት ቆንጆ ወጣት ስትሆን ዛሬ ደግሞ የሰርግ ቀኗ ነው። ሆኖም ግን ጮኛዋ በዚህ ልዩ በሆነ ዝግጅት ላይ በስራ ምክንያት አልተገኘም። ካፍታ ቆይታ በኋላ የኤስአርኤ ድርጅት የቀድሞ ሰራተኛ የሆነ አደገኛ ሰው ድንገት ተከስቶ በዝግጅቱ ላይ ያሉ እንግዶችን በማጥቃት ችግር እየፈጠረ እንደሆነ የሚገልጽ ዜና ይደርሳቸዋል። ይህም ሆኖ ግን ሚካሳት ፈራ በጀግንነት ሰውየውን ፊት ለፊት ልትጋፈጠው ታቀናለች። ሰውየው አንዷን ሊገላት ሲል ከየት መጣ ሳይባል እጮኛዋኩ ሰይፉን ታጥቆ መጣና ሰውየውን ከመሬት ደባለቀው። በደስታ ተሞልታ ቅፍ አድርጋ አመሰገነችው። እንግዶቹም የሁለቱን ፍቅር ተመልክተው በጣም ደስ ተሰኙ። በትውስታ ወደ ኋላ ተጉዘን ኩ በጣም ትሁት የሆነ ማንነት ያለው ሰው መሆኑን እንመለከታለን። ሚካ 10 ዓመት ልጅ እያለች በአፋኞች እጅ ትወድቃለች። ነገር ግን ኩ በእውቱ ተጫውቶ ምንም ሳትሆን ያድናታል። ከዚያን ጊዜ ጀምሮም ሚካ በእሱ ላይ ያላት እምነት ጨምሮ የግል ጠባቂዋ ሆኖ ተቀጠረና እስከዚህም ድረስ አብሯት ቆየ። ከጊዜ ወደ ጊዜ ኩ የሊቀመንበሩን አመኔታ እያገኘ በመምጣቱ ለድርጅታቸው የሽያጭ ክፍል ኃላፊ ሆኖ መስራት ጀመረ። ሚካ የ18 ዓመት ልጅ እስክትሆን ድረስ ከህልም ዓለም ንጉሷ ጋር የመገናኘትና የመፈቃቀር ተስፋ ነበራት። እንዳለመታደል ሆኖ ግን ወላጆቿ ከሌላ ሀብታም ቤተሰብ ከተገኘ ሰው ጋር ሊያጋቧት ወስነዋል። ይህንንም ጋብቻ ለማስቀረት ወደ ግል ጠባቂዋ ወደ ኩ ቀርባ የውሸት ጋብቻ እናድርግ ስትል ጥያቄ ታቀርብለታለች። ሁለቱም በመቀራረብ ጊዜ ማሳለፋቸው መልካም መሆኑንና ጋብቻቸውም ለፎርማሊቲ ሲባል ብቻ እንደሚያደርጉት ትነግረዋለች። መጀመሪያ ላይ ሐሳቧን ውድቅ ቢያደርግባትም በስተመጨረሻ ግን ኩ እሷን ለመርዳት ተስማማ። በአሁን ጊዜም ጥንዶቹ በሚያምር የሰርግ ድግስ ቅድመ ዝግጅታቸው ላይ ይገኛሉ። ኩ በሚካ ፊት ለፊት ቀደም ሲል በነበረው ግርግር የተፈጠረ ትንሽ የጨረት ተመልክቶ በጣም ተናደደ። የሚወዳትን ሴት ማንም ሊጎዳት እንደማይችል በስሜት ይናገራል። በዚህም ሚካን በጣም አስደነቃት። እየተርበተበተች ጋብቻቸው የውሸት እንደሆነና ሁለቱም እርስ በርሳቸው የተለያየ ነገር በማከላቸው እንደሌለ በመናገር ልታሳምነው ትሞክራለች። ይሁን እንጂ ኩ በስተመጨረሻ እንደ ህልሟ ንጉስ ከልቧ የምትወደው ሰው እሱ ሊሆን እንደሚችል በልበ ሙሉነት አጥብቆ ይነግራታል። ከቀናት በኋላ ጥንዶቹ የጋብቻ ቀለበታቸውን ለመምረጥ ወደ ጌጣጌጥ መደብር ይሄዳሉ። በዚያም የኩ የቀድሞ ፍቅረኛ የሆነችው ማዩሚን ይገናኟታል። እሷም የሱቁ ባለቤት ነበረች። ቀጥሎም ሶስቱም ሊወያዩ በአንድነት ይቀመጣሉ። ሚካ ማዩሚና ኩ እንደገና መዋደድ ከጀመሩ እሷ ነፃ እንደምትወጣ ተገነዘበች። ይህንንም በማሰብ ይቅርታ ተመልሼ የመጣው በማለት የተወሰነ የጋራ ጊዜ እንዲኖራቸው ትታቸው ትወጣለች። ካፍታ ቆይታ በኋላም ሚካ ተደብቃ ማዩሚ አስገድዳ ኩን ስትስመው ተመለከተች። ሚካ ይህ እንዲሆን ፍላጎቷ ቢሆንም በሆነ ባልታወቀ ምክንያት ግን ሐዘን ተሰምቷት ነበር። በኋላም ላይ ሚካ በቤት ውስጥ በተናደደ ስሜት ውስጥ ሆና ለኩ ከፈለገ ከማዩሚ ጋር መሆን እንደሚችል ነገረችው። ሆኖም ግን ኩ በጣም ተናዶ እሱ የሚወዳት ሴት እሷ ብቻ እንደሆነች አጥብቆ ነገራት። ሚካ ግን አላመነችውም። ስለዚህ ኩ ቀለበቱን አውጥቶ በመስጠት እንድትመልሰው ጠየቃት። ከዚያም ኩ ሚካ ቀለበቱን ለማዩሚ መደብሩ ድረስ ሄዳ እንድታስረክባት አስገድዳት። ማዩሚም በእሱና በእሷ መሃል ምንም ግንኙነት እንደሌለ ትገልጽላትና በድንገት ስለሳመችው ይቅርታ ትጠይቃታለች። ቀጥሎም ኩ ዘወትር ስለሚካ ብቻ እንደሚያስብና ይህም ባይኑ ውስጥ የሚታይ እውነት እንደሆነ ትነግራታለች። ይህን እንደሰማች ሚካ ቀለበቱን ከራሷ ጋር ልታቆየው ወሰነች። ከጥቂት ቀናት በኋላ ሚካ ከወንድ ጓደኛዋ ዘንድ እሷን ማግኘት እንደሚፈልግ የሚገልጽ መልእክት ይደርሳታል። ሲገናኙም በድንገት እንደሚወዳት ይነግራትና አብራው የፍቅር ጊዜ እንድታሳልፍ ይጠይቃታል። ሚካ በስተመጨረሻ በወንድ ለፍቅር ስለተጠየቀች በጣም ተደስታ ያለምንም ማመንታት ጥያቄውን ተቀበለች። በዚያው ምሽት ሁለቱም ተያይዘው ወደ ሲኒማ ቤት በመሄድ ጥሩ ጊዜያቸውን ያሳልፋሉ። ተመልሰው ወደ ቤት እየመጡ ሳለ ድንገት ኩ በመንገድ ላይ ሚካ ከሌላ ወንድ ጋር ሆና በማየቱ በጣም ተናደደ። እሷንም ጎተት አድርጎ ከሌላ ሰው ጋር መውጣት በመጀመሯ ይወቅሳታል።
ከዚያም ሊስማት ሲሞክር በቁጣ ጉንጩን በጥፊ መታ ምላሽ ተሰጠውና ከዚህ በኋላ በግል ህይወቷ ውስጥ ምንም ጣልቃ የመግባት መብት እንደሌለው ተነግሯለች። በሚጨቃጨቁበትም ጊዜ ድንገት ሚካንከልጅነት ጀምሮ የሚያስፈራት የመብረቅ ነጎድጓድ ይከሰትና ወዲያውኑ ኩንቅፍት አድርጋዋለች። እዚህም ጋር የልጅነቷን ትውስታን እንመለከታለን። ይህም ሁልጊዜ መብረቅ ነጎድጓድን የምትፈራ ሴት እንደነበረች ያሳየናል። በእነዚህ ጊዜያት የኩንጅ ይዛ ከፍርሃቷ ተጽናና ነበር። ከቀናት በኋላ ኩ ሚካን ሊገጫት ከሚመጣ ሞተር ሳይክል ለማዳን ሲሞክር እጁን ይጎዳል። በዚህም ምክንያት አያቷ ጠርቷት የኩጻፊ እንድትሆነና በስራው እንድትረዳው ትዕዛዝ ይሰጣታል። ባትፈልግም ግን የግዷን ተስማምታ ከቢሮው ተገኘችለት። በዚህም ጊዜ የሚሰራውን ስራ ለመጀመሪያ ጊዜ በቅርበት ታየውና እጅግ ትደነቃለች። አንድ ቀን ምሽትኩ ከስራ ወደ ቤት ሲመለስ ለምን ለራሱ ጊዜ ሳይሰጥና ደከመኝ ሰለቸኝ ሳይል ለስራው ብቻ እንደሚያተኩር ትጠይቀዋለች። እሱም እሷ የሳንጆ ቤተሰብ ልዕልት ስለሆነችና እሱ ደግሞ ተራ ሰው ስለሆነ ለእሷ ብቁ ሰው ሆኖ ለመገኘት ሲል እንደሚለፋ ያስረዳታል። ሚካ ይህንን በምትሰማበት ቅስፈት በልጅነቷ ኩ በሁሉ ነገር ላይ ጠንክሮ በመስራት ለራሱ ጊዜ ሲያጣ አስታውሳ ተመለሰች። ይህም ሁሉ ጥረት ለእሷ ሲል ብቻ እንደሆነ እንድታስብ ያደርጋታል። ድንጋጤዋንና ጸጥታዋን ተመልክቶ ለእሷ ሲል ሁሉ ነገሩን በመስጠቱ ምክንያት ፍቅር ተሰምቷት እንደሆነ ጠየቃት። ሚካ የተሰማትን ለመካድ ብትሞክርም ወደ ራሱ ሳብ አድርጓት ይስማታል። እሷም ለመቃወም እየሞከረች ነገር ግን በስተመጨረሻ ፈቀደችለትና መልሳ ሳመችው። በስተመጨረሻም ከእሱ ጋር ፍቅር እንደያዛት ትነግረዋለች። ይህም በጣም ደስተኛ ያደርገዋል። ሆኖም ግን እሱ ለእሷ የመጀመሪያ ፍቅሯ እንደሆነና ከእሱ የፍቅር ህይወትን ልምድ መቅሰም ብቻ እንደምትፈልግ በመጨረሻም የህልሟን ንጉሥ አግኝታው በፍቅር ከእሱ ጋር ለመኖር እንዳቀደች ትነግረዋለች። ይህንን ሲሰማኩ ከልብ አፍቅሯት ስለነበረ በጣም አዘነ። ቢሆንም በእሷ ሐሳብ ከመስማማት ውጭ ሌላ ምንም አማራጭ እንደሌለው አምኖ ተቀበለ። በማግስቱ ሚካ ስለ አዲስ ፍቅሯ ለጓደኞቿ በደስታ ትነግራቸዋለች። ከዚያም ግንኙነታቸውን ለማስቀጠል ወንዶች ምን ያህል የአካላዊ ቅርርብ ማድረግ እንደሚፈልጉ ማውራት ይጀምራሉ። ይህ ነገር በጣም ያስጨንቃትና ለጊዜው ኩን ለመለየት ወሰነች። የዚያን ቀን ከሰዓት በኋላ ሚካ ቡና እያቀረበችላቸው እያለ በጣም ተደናግጣ ስለነበር በድንገት ከእጇ ሲኒውን ጥላ እግሮቿ ላይ አፈሰሰችው። እሱም ይህን አይቶ ወዲያው ወደ መጸዳጃ ቤት ይወስዳትና እግሯን በቀዝቃዛ ውሃ ያጠበዋል። በዚያም ጊዜ ሁለቱ በጣም ከመቀራረባቸው የተነሳ ሚካ በጭንቀት የልብ ድካሟ ሊነሳባት ምንም አልቀረም ነበር። ምሽት ላይ ኩ ወደ ቤት ሲገባ እሷ እሱን መራቋን ቀጠለችው። በሚያወሩበትም ሰዓት አይኑን እንኳን ቀና ብላ አታየውም። በማለዳም ከማዩሚ ጋር ተገናኝታ ፍቅር ማለት ለእሷ ለመዝናናት ብቻ ተብሎ የሚገባበት ሁኔታ እንደሆነ ታስብ እንደነበርና አሁን ግን የበለጠ አሳሳቢ ጉዳይ እንደሆነ መገንዘቧን ታወራታለች። ማዩሚም ጠጋ ብላ በጆሮዋ የሆነ ነገር በሹክሹክታ ትነግራታለች። ቀጥሎ በዚያው ምሽት ሚካ በሚያማልል ልብስ ሆና በክፍል ውስጥ ተቀምጣ ኩ እስኪመጣ ድረስ ትጠብቀዋለች። በመጣም ጊዜ እሱ እሷን ለማውጣት መዘግየቱን ትነግረውና የመጀመሪያ ምሽታቸውን ዛሬውኑ አብረው እንዲያሳልፉ ትጠይቀዋለች። ኩ ወዲያው ምንም ጊዜ ሳያጠፋ እሷን አንቆ መሳም ይጀምራል። ይሁን እንጂ ድንግል ስለነበረች መፍራቷን ተመልክቶ በፍጥነት ዝግጁ አለመሆኗን ይረዳና ኦም ብሎ ከሴክሱ በላይ የእሷ ደስታ የበለጠ አስፈላጊ እንደሆነ ይነግራታል። ከዚህ የበለጠ ፈቃደኛና ዝግጁ እስክትሆን ድረስ መጠበቅ እንደሚችልም ይነግራታል። ይህንን ከሱ ስትሰማ በጣም እፎይታ ተሰማት። ቀጥሎም ሁለቱ እርስ በርሳቸው ተቃቅፈው ምሽቱን ምንም ሳያደርጉ ያሳልፋሉ። በማግስቱ ሚካ የመጀመሪያ ደሞዟን ተቀበለችና ከኩ ጋር ቀኗን ልታሳልፍ ወሰነች። ከዚያም ሁለቱ አብረው የሚያምር ቀን ያሳልፉና በጣም ደስተኛ ይሆናሉ። በፓርክ ውስጥም በፍቅር እየተሳሳሙ እያለ ሃሩካ የሚባል ሰው ከሩቅ አይቷቸው በፍጥነት ፎቶግራፍ ያነሳቸዋል። ከጥቂት ቀናት በኋላ በምድር ባቡር መንገድ ውስጥ ወክ ስታደርግ ሚካ እንደሷ የሳንጆ ልዑል በመባል የሚታወቀውን አብሮ አደጓን አማኔን ተገናኘችው። ከወላጆቹ ጋር ወደ ቪየና ከሄደበት ዕለት ጀምሮ አልተገናኙም ነበር። ሁለቱ በመገናኘታቸው በጣም ተደሰቱ። ከዚያም አማኔ እዚህ ለረፍት ብሎ እንደመጣ ይነግራታል። ቀጥሎም ከእሷ ጋር ጊዜ ሊያሳልፍ መፈለጉን ሲነግራት እሷም ወደ ቤታቸው እንዲመጣ ትጋብዘዋለች። እዚህም ጋር አማኔ ወደ ቤቱ ሲደርስ ከኩ ምቹ ያልሆነ አቀባበል ነበር የተደረገለት። በንግግራቸው ያለውን ሰጣ ገባ ስንመለከት ሁለቱ ሰዎች በመተያየታቸው ደስተኛ እንዳልሆኑ ግልጽ ነበር። አማኔ ለሷ ከልጅነት ጀምሮ ስሜት ስለነበረው ከግል ጠባቂዋ ጋር ጋብቻ መፈጸሟ ደስተኛ አላደረገው። ቀጥሎም ትዳሩ የውሸት መሆኑን በፍጥነት ይሰማና በሱ ፈንታ ሚካ የእውነት እሱን እንድታገባው ይጠይቃታል። ይህም ንግግሩ አክተራችንን በግልጽ ያስቀናውና ሚካን ሳብ አድርጎ ይስማታል። አማኔ ግን ለመሳሳም ማቅማማታቸውን ተመልክቶ እስከ አሁን ድረስ ሴክስ አለማድረጋቸውን እርግጠኛ ይሆናል።
መሳሳም ማለት በዚህ ጊዜ ተራ ነገር ነው ይላቸዋል። በማግስቱ ማማኔ ወደ ኩባንያው ሄዶ ሚካን የምሳ ግብዣ አቀረበላት። ኩ በዚህም ሲናደድ አማኔ ወዲያው ያያታቸውን ፍቅር ማግኘቱን ይገልጽለታል። በኋላም ሁለቱ በግል መወያየት ይጀምራሉ። አማኔ ስለራሱ ከፍተኛ ደረጃ በመጥቀስና ኩ ደግሞ ምንም ያህል ቢሰራ ሁልጊዜም ቢሆን ደሞዝተኛ ብቻ እንደሚሆን እሱና ሚካ በጣም ምርጥ ጥንዶች እንደሚሆኑና እሷንም ደግሞ ለራሱ ለማድረግ ቆርጦ መነሳቱን ይገልጽላታል። ከዚያም አማኔና ሚካ ቀኑን ሙሉ አንድ ላይ ያሳልፋሉ። ወደ ቤት ስትመለስም ኩ እየጠበቃት ነበር። በመካከላቸው የሆነ ነገር ተከስቶ እንደሆነ ጠየቃት። እሷ ግን በፍጹም አይሆንም ትለውና የምትወደው እሱን ብቻ እንደሆነ በፍቅር ታረጋግጥለታለች። በዚህም ጊዜ ኩ ወደ ራሱ ሳብ አድርጎ የያዛትና በስሜት ተሞልቶ ይስማት ጀመረ። ሆኖም በስሜት ተገፋፍቶ ብዙ ርቀት ከመሄዱ በፊት ዝግጁ ስላልሆነች ድንበሯን ጠብቆ ራሱን ያረጋጋል። በማግስቱ ኩ ከአማኔ ጋር ተገናኝቶ ምንም እንኳን በገንዘብ በደረጃና በቁንጅና እንደሱ ባይሆንም ሚካን ከምንም ነገር ተከላክሎ የሚጠብቃት እሱ ብቻ እንደሆነና ይህንንም ለማድረግ በሙሉ ልቡ ፈቃደኛ እንደሆነ ይገልጽለታል። ከዚያም በኋላ አማኔ ወደ ሚካ ዘንድ ሄዶ ስለ እሱ የሚሰማትን ስሜት እንድትነግረው ይጠይቃታል። ኩ እሷን ለስሜቱ ሲል እየተጠቀመባት እንደሆነ ይነግራታል። ነገር ግን እሷ መልሳ ኩን ከልቧ እንደምትወደውና ከእሱ ጋር ብቻ መሆኑ እንደምትፈልግ ትነግረዋለች። በዚያው ቅስፈት ኩ ድንገት ብቅ አለና እቅፍ አደረጋት። ይህም ድርጊት አማኔን በጣም አሳዘነው። ከዚያም የሳንጆው ልዑል ሽንፈትን ይቀበልና ድጋሚ እንደማያስቸግራት ቃል ይገባላታል። በሚቀጥለው ትዕይንት ደግሞ ሁለቱ ጥንዶች የሳንጆ ቤተሰብ በየዓመቱ የገንዘብ ድጋፍ የሚያደርጉበትን የሕፃናት ማሳደጊያ ይጎበኛሉ። እዚያም እያለኩ እሱ ራሱ ወላጅ አልባ እንደሆነና ከ12 እስከ 18 ዓመቱ ድረስ በዚሁ ቦታ እንዳደገ ይገልጽላታል። ወዲያው ሃሩካ የተባለ ሰው ብቅ ብሎ የሕፃናት ማሳደጊያው ዋና ዳይሬክተር መሆኑን ያስተዋውቃል። ኩ እሱን በንቀት እይታ ማየቱን ስላልወደደው በጣም ተናደደበት። ይህም ነገር በሁለቱ መካከል ያለውን የቆየና የሻከረ ግንኙነት ይጠቁማል። ሄሩካ እሱና ኩ አብረው በዚህ የሕፃናት ማሳደጊያ ውስጥ እንዳደጉና የልጅነት ጓደኛሞች እንደሆኑ ለሚካ ይነግራታል። ከዚያም ሄሩካ በፈጣጣው የሚካን እጅ ስቦ በመሳም ያስገርማታል። በዚህ ጊዜ ኩ ይናደድና በፍጥነት ይዟት ይወጣል። ኩ ወደ ቤት እየሄዱ ሳለ ሚካ ከዚህ በኋላ ከሄሩካ እንድትርቅ አስጠነቀቃትና ጥያቄ ሳታበዛ ማስጠንቀቂያውን አይነ ስቧን በሚያጠፋ አሳሳም ስሟት ይዘገባል። በማግስቱ ሚካ ለቢዝነስ ጉዞዋ ከኩ ጋር አብራ ለመሄድ ወሰነች። ምንም እንኳን የሥራ ጉዞ ቢሆንም ከእርሱ ጋር የማደር ሐሳብ ልቧን እያጣደፈው ስለነበር በሐሰተኛ ስም በእንግዶች ማረፊያ በጥንቃቄ አልጋ ትይዛለች። የንግድ ጉዞ በተሳካው ሁኔታ ይካሄድና ወደ ማደሪያቸው ክፍል ሲመለሱ አማኔ ስለ ልዕልት መምጣት አስቀድሞ ለሠራተኞች አሳውቆ ስለነበር ጥንዶቹ ከልክ ያለፈ መስተንግዶ ይደረግላቸዋል። በዚህም የተነሳ ሁለቱ ጥንዶች በጣም ይበሳጫሉ። በዚያው ምሽት ሚካና ኩ በአልጋቸው ላይ ሆነው እሷ በቀስታ እያፈረች በጣቶቿ ነካ አድርገው ከመሳሳም ያለፈ ነገር እንዲያደርጋት መፈለጓን ትነግረዋለች። ደንግጦ እባክሽን አትቀልጅብኝ ሲል ያስጠነቅቃታል። ነገር ግን ሚካ የፈለገችው ከልቧ እንደሆነ ትነግረዋለች። ይህንን ሲሰማ በደስታ ተነሳና ይስማት ጀመረ። ከዚያም በኋላ ሁለቱ ለመጀመሪያ ጊዜ ከመሳሳም አልፈው እሱ የእሷን ትኩስ ጭን ዘልቆ በመግባት ደስ የሚል የፍቅር ምሽት አሳለፉ። ከጥቂት ቀናት በኋላ ሚካ ብቻዋን የሕፃናት ማሳደጊያውን ስትጎበኝ እንደገና ከሄሩካ ጋር ትገናኛለች። እንደምንም እሱን ችላ ልትል ሞክራ ነበረ። ነገር ግን እሱ በቆዩ የልጅነት ፎቶዎች በማታለል ይቀርባትና ወደ ራሱ መስመር ይመራታል። ጎበዝና ጨዋ ሰው በመምሰል ሃሩካ በአስደናቂው ንግግሩ ሚካን ወደ ራሱ ይማርካታል። ሆኖም እጇን እንደገና ሳብ አድርጎ ሊስም ሲሞክር ኩ በድንገት ብቅ አለና አስቆመው። ኩ ሚካን ከራሱ ጋር ከመውሰዱ በፊት ከዚህ በኋላ ሄሩካ ከሚስቱ አጠገብ እንዳይደርስ አጥብቆ አስጠነቀቀው። በማግስቱ ሚካ ለማዩሚ ባሏ ከቅርብ ጊዜ ወዲህ ምን ያህል እንደሚንከባከባት ታጫውታታለች። ማዩሚ ኩ አብረው በነበሩበት ጊዜ እንዲህ አይነት ልዩ ስሜት እንዲሰማት አድርጓት ስለማያውቅ በሰማችው ነገር ቅናት ተሰማት። ከዚያም ከኩ ጋር አብረው በነበሩበት ወቅት ኩ ሁልጊዜ ስለሚካ አብዝቶ እንደሚጨነቅና ለእሷ ቅድሚያን እንደሚሰጥ በመግለጽ የመለያየታቸውን ብቸኛዋ ምክንያት እሷ እንደነበረች ትነግራታለች። በሚቀጥለው ትዕይንትም ኩ ለመጪው ንግዳቸው የምትሆን ሞዴል መምጣቷን እየተጠባበቀ ነበረ። ወዲያውን ሊቀመንበሩ በጉጉት ተሞልቶ ይመጣና ለስራቸው ትክክለኛዋን ሞዴል ማግኘታቸውን ይነግራቸዋል። ቀጥሎም ልጅቷ ወደ ውስጥ ስትገባ ኩ ፊቱ ላይ በሚታይ ሁኔታ ደነገጠና ዩሪ ብሎ ይጠራታል። ነገር ግን ሊቀመንበሩ ስሟ ዩሪ ሳይሆን ሮን ነው በማለት
በፍጥነት ያረመዋል። ከዚያም ሮን ራሷን አስተዋውቃ ከሳንጆ ኢንዱስትሪ ጋር ለመስራት እድሉን ስላገኘች መዝጋናዋን ታቀርባለች። ምንም እንኳን የፎርማሊቲ ሁኔታዎች ቢኖሩም ኩ እሷ ላይ ማፍጠጡን ማቆም አልቻለም። አስተያየቱም ማመን እንዳልቻለ ያሳብቅበታል። በሚቀጥለው ትዕይንት ላይ ኩ እና ሮን ሚካ በተገኘችበት ቢሮ የሥራ ስብሰባ ያደርጋሉ። ሚካ በመካከላቸው ያለውን ከፍተኛ መቀራረብ ታስተውልና የተለየ ነገር መካከላቸው እየተፈጠረ መሆኑን መጠራጠር ትጀምራለች። ከስብሰባው በኋላ ሮን ለኩ ከእቴ ጋር እንመሳሰላለን እንዴ ስትል ጠይቀችው። ቀጥሎም እሷ የዩሪ መንታ እህት እንደሆነች ተነግረዋለች። በልጅነቷ ወደ ማደጎ እንደተወሰደችና ሰለኩ ማንነት ከእህቷ አፍ ብዙ ነገር እንደሰማች ትገልጽለታለች። ስሙን ከሥራ ማስታወቂያው ጋር ተያይዞ ስታይ ሞዴል ሆና ለሥራው ለማመልከት እንደወሰነችም ተነግረዋለች። ሁለቱ ከመሄዳቸው በፊት ለጋብቻችሁ እንኳን ደስ አላችሁ ትላቸዋለች። ወደ ቤት እንደተመለሱ ኩ ቀደም ብሎ ከዩሪ ጋር ያለውን ግንኙነት ለሚስቱ ባለመግለጹ ከሚካ ይቅርታ ይጠይቃታል። ዩሪ ከሱ ጋር በአንድ የህፃናት ማሳደጊያ ውስጥ እንደነበረችና በጊዜው ልጅ እንደነበረ ያስረዳታል። ቀጥሎም ሚካ ዩሪ ማለት የመጀመሪያ ፍቅር ነች ስትል ለኩ በቀጥታ ተጠይቀዋለች። እሱ ግን ግልጽ የሆነ መልስ አልሰጣትም ነበር። ሚካ የተረጋጋች ለመምሰል ብትሞክርም ስላለፈው ህይወቱ ባለማወቋ ግን በደም ተጨንቃለች። ቀጥሎም በዚያው ምሽት ብቻዋን ሆና ማልቀስ ትጀምራለች። በቀጣይ የሚፈጠረውን የፍቅር ጦርነት ለመመልከት ከታች ያለውን ሊንክ ተጭናችሁ ተከተሉኝ። ታዲያ ይህንን ቪዲዮ ላይክ ማድረጋችሁንም ቼክ አድርጉ። በዛኛው ቻናል ተመለሰን እስክንገናኝ ድረስ ሳምንቱ የእናንተ ይሁን። መልካም ጊዜ፣ መልካም ቆይታ። ጃጊሶፍ ፊልሞች።